ተደጋጋሚ ያየሁት ነገር አለ። ተዋህዶ ላይ የሚደረገው ነገርን ዝም ዝም ሲባል መንግስት እያበዛው ይላል። ያማኑ ግጭትን መንግስት ይፈልጋል። ስለዚህ መናገር ያለብንን እንናገራለን። ልክ ተዋህዶ የሆነ ነገር ልታረክስል ጋኔላ አለ። ተዋህዶ ታቦቷ ሊወጣ ሲል የነሱ ጋኔላ አለባቸው። የሚያሳብዳቸው የሚያንዘረዝራቸው የሚያሳብዳቸው ማለት የሚያሳብዳቸው የሚያስጓራቸው የዲያብሎስ መንፈስ አለ። የእግዚአብሔር ቃል ስላለው ታቦቱ ማለት ነው። መጽሐፍ ቅዱሳዊ ነው። ታቦት ሰርቀን ከሳውዝ አፍሪካ ያመጣ ነው አይደለም። እሺ፣ ሰርቀን በማስቲካ የምናስረግዝበት ጉዳይ አይደለም። ሰርቀን የምናመጣው ነገር አይደለም። የእግዚአብሔር ለሙሴ የተሰጠው ጽላት ነው። የእግዚአብሔር አስርቱ ትእዛዛት ነው ያለበት ታቦት። ሌላ ምንም ነገር የለበትም። ግባና የማያውቅ ወንጌልን የማያስተምር ሊኖር ይችላል። የእግዚአብሔርን ቃልም የሚጋፋ ሊኖር ይችላል። ግን አዲስ አበባ ላይ በዚህ ደረጃ እንደዚህ የተዋህዶ ማንነት ሲዋረድ ማየት ከእንግዲህ በኋላ ዋጋ ያስከፍላል። ዋጋ ያስከፍላል። ማንን? ብልጽግና ዋጋ ያስከፍላል። ዋጋ ያስከፍላል። ምን አይነት ሻጥር እየሰራ እንደሆነ መናገር ፈልጋለሁ። ሌሎች እምነቶች ጋር እንዳትሄዱ አደራ። ሙስሊም እንዲህ ብለዋል፣ ጴንጤ እንደዚህ ብለዋል ብላችሁ እንዳትሄዱ። ያለው መንግስት ነው ተዋህዶን የማይፈልገው። ይህን አስረግጬ እነግርሃለሁ። መንግስት ተዋህዶን አይፈልግም። ለምን? ተዋህዶ ሀገር እንደሆነች ያውቃል። ማንም ከተዋህዶ እንደመጣ ያውቃል። ተዋህዶ ፈቅዳ እስልምናን ኢትዮጵያ ውስጥ እንደገባች ያውቃሉ። በክርስትና በኩል ጴንጤ የመጣው በተዋህዶ እንደሆነ ያውቃሉ። ታሪኩንም ማንበብ ይቻላል። ግን ሀገር ናት ብለው ስለሚያምኑ መፍረስ አለባት ተዋህዶ። የማን ታፔላ ሰጠው? የአማራን ታፔላ ትሰጠዋለ። አማራ ነው ተዋህዶ ትለዋለ። የኢትዮጵያን ሰንደቅ ዓላማ የአማራ ነው ብለ ትሰብካለ። የኢትዮጵያ ሰንደቅ ዓላማ የአማራ ነው ብለ ትሰብካለ። ለምን? አማራ ኢትዮጵያ ሲባል ሁሉ ነገሩን ጥሎ ይመጣል። እና አብይ መጫወቻ ያደረጉት አማራውን በምን የተነሳ ነው? ኢትዮጵያ ሲባል ደረቱን ጥሎ ሮጦ የሚሄድለት የአማራ ልጅ ነው። አይሰማህም? ሌላ ቦታ ብትሄድ ደዛ ሄድ አይሰማህም። እኛ ብቻ ኢትዮጵያንን በላ አንተ ኢትዮጵያ እኛንን ብለ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማውን ይዘህ ውጣ። የሚቃወም የለም። ውጣ እስቲ። አታረጉትም። እስቲ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የኢትዮጵያ የእኛ ነው ብላችሁ ሌላ ዘሮች ይዘ ውጡ እንያችሁ። አታረጉት። በሰሜኑም ብትሄድ በዚህኛውም ብትሄድ በኦሮሚያ ክልል ብትሄድም ይዘውት አይወጡ። ምን ይዘው ይወጣሉ? ለማሸወድ የአባገዳ ባንዲራ ብሎ የመጣው መቼ ነው? ህወሓት አይደል እንዳያመጣው? አባገዳ የሚባል ባንዲራ ነበረ ኖሮ ያውቃል? በኦሮሚያ ክልል ኧረ ውሸት ምን ያደርጋል? ለእናንተም ጥሩ አይደለም እኮ ሰው ይታዘባል እኮ። አባገዳ የሚባል ባንዲራ ነበረ? ራሳችሁን ለምን ታታላላችሁ? ራስን መሸወድ ምን አመጣ? ጭራሽ አዲስ አበባ ላይ ታቦት ቤተክርስቲያን አይገባም ብለው የኦሮሚያ ፖሊሶች ያስቆሙ። አይ አቢቹ ትንሽ ይሄ ብልጽግና የሚባል የሽንታም ጥርቅም ጠግባችኋል። የሽንታም ጥርቅም ነው ማወራ። ሃይማኖት ላይ ከመጣ በተለይ ተዋህዶ ላይ ነፍሳችን ይጠፋል። እየነገርኩ ነው። አብ ተጨማለቃችሁ። እያንዳንዱ ሲባል አብይ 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 አልን። ኢትዮጵያን ስትሉ ምናምን ማታለል አበዛችሁ።
ካሁን በኋላ ባናት ተተከል። በተዋህዶ ላይ እንዲሁም በሙስሊሙም በጴንጤም ላይ የሚደረገውን ነገር ነው የምቃወመው። ተዋህዶ ላይ ግን ታርጌት ተደርጋለች። ተዋህዶ የአማራ ካፔላ ተሰጥቶ ተዋህዶን የማጥላላት የኢትዮጵያ ሰንደቅ ዓላማን የማጥላላት የማዋረድ ስራ የሚሰራው በብልጽግና ነው። ልክ ተዋህዶ የእሷ ባዕል እየተጠበቀ የማቃጠል ስራ ነው የምትሰሩት። ሱቅ እየገባችሁ የኢትዮጵያን ሰንደቅ ዓላማ አውጥታችሁ ስጠሉ ስታቃጥሉ አይተናል። አዳነች አበቤ አማራ ክልል ሄደሽ እስኪያስነጥስሽ የአማራውን የኢትዮጵያን ሰንደቅ ዓላማ አይተሻል። እስኪያስነጥስሽ ቋቅ እስኪልሽ አይተሻል። የአማራው ህዝብ ከኢትዮጵያዊነት ውጭ ምንም ማድረግ አይፈልግም። ብልጽግና ምንድን ነው የምትፈልጉት? ምንድን ነው ዓላማችሁ? ምንድን ነው የምትሰሩት? ሙስሊሙን ከአማራ ከተዋህዶ ጴንጤውን ከተዋህዶ ለማናከስ ተዋህዶ ላይ ጥርስ እንዲነከስባት የማድረግ ስራ የምትሰሩት እስከ መቼ ነው? የብልጽግና ስራ ነው ይሄ። እንደዚህ አይነት ነገር በህወሓት ዘመን አይተናል። ታቦት አታወጡም፣ አታስገቡም፣ የትኛውን ባንዲራ ነው የምትይዙት የማትይዙት እየተባለ የሚባል ነገር ነበረ። አልበዛም እንዴ ብልጽግና? ምን ነው ሽንቴ ሚሪንዳ ነው አላችሁ? የማንም ልቅምቅም የሰው ልክ አያውቅም። ስማ የተዋህዶ ልጅ መሬትህን ወስደዋል፣ ዝም ብለሃል። አፈናቅለዋል፣ ዝም ብለዋል። አሁን የመጨረሻ የመጣው ክር ማስበጠስ ነው። የመጨረሻው የመጣ ተዋህዶን ነክቶ የሰነበተ የለም። አፕራምሽ የሰነበተ አንድም ኢትዮጵያ ውስጥ የለም። አስታውሳለሁ የህወሓት የመጨረሻው ደረጃ የደረሰው የተዋህዶ መነኮሳትን ዋልድባ ገዳም ሄዶ ቀጥቅጦ ባሰረበት ጊዜ ነው። እስር ቤት ሆኖ በጸሎታቸው ህወሓት አንድ ጠመንጃ ሳትተኩስ ከአራት ኪሎ የወጣቸው ዶክተር አብይ እንደዚህ አይነት ነገር አላቅም ብለ እንዳትዋሽ፣ የብልጽግና መሪዎች እንዳትዋሹ፣ አዳነች አበቤ እንዳትዋሽ። በጣም የማከብርሽ ሴት ነች፣ በጣም ትጠቅሚያለሽ ብዬ ብዙ ጊዜ አብሬሽ የቆምኩ ሰው ነኝ። በሃይማኖት ከመጣሽ ግን አንቺም አብይም ማናችሁም ትቀራላችሁ። ተዋህዶን እየረገጥክ እናት ወልዳለች አትኖርም። ተዋህዶን እያንቋሸሽክ ተዋህዶ ላይ የምታረጉትን ሴራ ኦሮሚያ ክልል ዝም አልን፣ ከአርባ በላይ ቤተ ክርስቲያናት ዘጋችሁ ዝም አልን ዘጋችሁ። የምትፈልጉትን ታርዳላችሁ፣ የምትፈልጉትን ትገላላችሁ። ቤተ ክርስቲያን ሰው ማምለክ አይችልም። በዛፍ የሚያመልክ እያለ እናንተ ጋር በዛፍ ነው ማውራ፣ ዛፍ ቂቤ የሚቀባ እያለ ዛፍ ላይ ተዘግዝቆ የሚውል እያለ የተዋህዶን ደጅ ትዘጋላችሁ። ተዋህዶ ክርስቶስን አታውቀውም እያላችሁ ትሰብካላችሁ። ምን ስትዘርፉበት ነው? በክርስቶስ ስም ያየ ነው። ምን ቁም ነገር ሰራችሁበት? እናውቃለን የምትሉት እንተዋወቃለን። ጉድን ዘርግፌ ዜሮ ነው የምከታችሁ። ጉዳችሁ እናውቀዋለን። ጢባ ጢቤ ህዝቡን የምትጫወቱበት እናንተ አይደላችሁ እንዴ? ታቦት ኢትዮጵያ መጽሐፍ ቅዱስ ላይ ያለውን ጥንቆላ ነው የምትሉ መሀይማን፣ መጽሐፍ ቅዱስን ቆራርጣችሁ ነጭ ያለውን ብቻ አመልካለሁ ሴንት ጄምስ መጽሐፍ ቅዱስ ነው የምትሉ ትላንት የመጣ ከአሜሪካ አሜሪካ አልተፈጠረችም እኮ ኢትዮጵያ መጽሐፍ ቅዱሷን ስትጽፍ። ሂድ ላሊበላ የስምንት መቶ ዓመት መጽሐፍ ቅዱስ እኮ አለ አሜሪካ ሳትፈጠር። አንተ የምታነበው የአሜሪካንን መጽሐፍ ቅዱስ ነው፣ ኪንግ ጄምስን ነጫጭባ የጻፈልን ነው የምታመልከው።
መታችሁ ኢትዮጵያ ላይ ንስበክ የምትሉት? መታችሁ ፍሪዝ አርጋችሁ እኛ ሐዋርያንን የምትሉን? አናቃችሁም እንዴ? ምንድን ሌባ አናቀም እንዴ? ማን እንደነበራችሁ የተዋሩን ስማ፣ በደጃፏ ደርሳችሁ ማታቁ ናችሁ። ከተዋዶ ወጥቼ ነው እንደዚህ ሆንኩት የምትሉት? ሁሉም በቅናት መንፈስ ያለበት ነው። የጥላቻ መንፈስ ነው ተዋህዶ ላይ ያመጣው። ዲያብሎስ ስላለብን ነው፣ ሌላ ምንም ነገር የለም። አብ ወልድ መንፈስ ቅዱስ ብላ የምታመልክናት ተዋህዶ ሌላ ታሪክ የላት።